ጋሸም የት እንዴት ነው ጋሸም ይስተናት አለችው ሳንፋ ሲያጠፋ እየመከረችው መልኩን በመልኮል ለመሳብ እያለችው በወሰብ እንጀራ ምን ላይ ያለችው አይናማለች ያለችው ከመከራ ከፍያ ላይ ግልበልቤና በእንጀራ ከመጠን
ብቻ ይሆን ባላንጋ መሲ በደንብ አስተካክል። መሲ ሁላችንም ታያለና? አዎ። መስመር ዝራ ድምቅ ብለህ። ትንሽ ወደዛ ይመሲ ወደዛ ትንሽ። በጣም ደስ ሳይሆን ብቻ እንድንታያል ቤት ገባ። ሳላ ጠልፍሽ የታችኝ አይታይ ይሄ ነው ሳባ ገሻጅ ነው ነገሪ ሰባ ቀኝ ግርሽን አርግ አይ ቤቴ